أديس أبابا بس تسمين أكتر جا قول لي روفايلا كبابي أنت قرمتني ميتشر نجار كتكسرة سنة بعد مقارجو سيقلت زي سفر بزو تاريكوش تم مقوال كنزا تاريكوش وست عندو يهنو አግራሞታችንን በልባችን ካሜራችንን በሻንጣችን ሸክፈን እዚህ ሰፈር ደርሰናል አምሲያሽ አቤት ደህና ነሽ አልሐምዱሊላህ እንዴት ነሽ በእናትሽ ደህና አልሐምዱሊላህ ኑሮ እንዴት ነው ክረምት እንዴት ነው ጥሩ ነው አልሐምዱሊላህ እንደዚህ እስኪ ሸምሲያ ቤተሰቦች እነማን እነማን ናቸው አስተዋውቂን እስኪ እዚህ ቤት ውስጥ የሚኖሩ ያው 9 ቤተሰብ ነን 9 ናችሁ እሺ እኔ ሸምሲያ አብደላ ባላለሁ እሺ የቤቱ ማወራ መቅሶች ጀማል ይባላል አባታቸው እሺ ያ መጀመሪያ ልጄ ደግሞ ረብዬ መስፍን እሺ ከዛ ሁለተኛው ደግሞ ተስኒ መቅሶድ እሺ ሶስተኛው ይሄ ነው አዎ እሺ ጎረምሳው ይላል አይመን መቅሶድ አይመን መቅሶድ ሶስተኛው አዎ እንግዲህ ከዛ በኋላ የተቀረው እነዚህ ናቸው አራተኛው እነዚህ ናቸው አልሐምዱሊላህ ከሱ በኋላ ነው እንግዲህ አላህ ይሰጠኝ አራት መንትዮቹ እንደኛ እንግዲህ ኦ ስለዚህ አጠቃላይ 9 ሰው ነው የሚኖረው እዚህ ጎጆ ውስጥ በእያንዳንዳችን ህይወት ውስጥ ተከፍተው ቢነበቡ የማያልቁ በእድሜያችን ገጽ የተጠረዙ ብዙ ታሪኮች አሉ። የዛሬ የማራኪ ወግ የአመቱ ምርጥና ምርጥ ባለ ታሪክ በአንድ ጊዜ አራት ልጆችን ወልዳለች። ህይወት በዚህ ቤት እንዴት ነው ብለን ወደ ውስጥ ገብተን መጋረጃውን ገልጠን ታሪኩን አብረን ልንሰማ ይዘናችሁ እየገባን ነው። አብራችሁን ቆዩ። እንዴት ነው እዚህ 9 ሰዎች ናችሁ የምትኖሩት ልጆች አሉ ህይወት እንዴት ነው ጨዋታው ረብሻው ሁሉ ነገሩ እንደማየው እንግዲህ ዛሬ ተመልካቾች እንግዲህ ቀርጸ መውጣታችን ምንጃ እርግጠኛ አይደለሁ ደሞ ዛሬ ብሶብሽ እማዬ በቃ አንቺ ቶበይ ልምታ አንቺ ለምንድን ነው የምትቀብጪው ወረፊ የታየ እግሯ ነው ካትከሰ እሷ ደሞ ስለምታዋል በቃ ሁላችሁም ወዳችኋለሁ እሺ ተው በአላ እንዴት ይሻለኛል ታስኒ ነይ አንዲ ነይ ሰኪናን ተይበት ምንም ነገር እንትን ለማለት በጣም አስቸጋሪ ናቸው አራቱ ስለሚፎካከሩ ነው አይደለ አራቱም በጣም ነው የፎካከሩት አሁን እንደዚህ በማቀፍ ራሱ በቃ እኔ አሁን እንዲህ እቺ ካቀፍኳት በቃ ሁላቸው መተው ነው እንትን ነው ቢላል ሁላ ምን ላይ ብትቀመጥሽ አንቆ ታ ይቅርባ ይቅርባቸው ወይ ወንበሩ ይቅርባቸው እሺ ይቅርባቸው እንትኑ ነው እሺ ተይ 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 ተመልካቾች እንግዲህ ወቀነስ አድርገናል ቀረጻችንን ማካሄድ ትንሽ ከባድ ስለሆነ እኛ እንግዲህ በቆየንባቸው ጥቂት ደቂቃዎች ከባድ እንደሆነ ካየን ካሳየናችሁ ለነ ሸምሲያ ቤተሰብ ደግሞ ምን ያህል ከባድ እንደሆነ በጣም መግለጽ ይከብዳል
أين كامشيس؟ أنتي راسي وسط من الناس كبش. إنك أنت شادي ده وسط من الناس. إذا ما قويت كيفش؟ إذا ما قوي أنا متقي. أركز الناس ديت نبر. هيد أنت ما بقى جاني ميبان. شين أتابع. أركز النانو ميعملك كده وبش تعدل لهم. أركز النانو ده مو أرحت من تاريخنو ودوست. إذا تشوف نبي جزيو بقى بتأم كفتوين نبر. سيبال سيبال. الحمد لله بقى سو ما بسيرش أبشر سيلين من سيلين. بقى يك بقى بتأم تامين نبر. سيشال سيشال متى؟ هو دي يجا فازير مولجاك أنسيدرس دابو علىنا عند ليش مشاكل براسو يالله سميت يالله دكام كسرعه بأم كبرنو نا أردت من توشين بعندك زي مشاكل مشار براسو يادك سهر سنسو ليش نبر بنات؟ سبحان الله سبحان كبر الله لذيب كتوم. لذي درجة أدرسون أوري بلوني هنن من قال لما ورث يا بكان الله الحمد لله مالتنا ونجي بجيو بتأم كبرنا بتأم كسك سم يبقى عتين جزي مهيد خلا عتين جزي نبرن ودش بتأم قفتونا بس كذبوا على ما من مسرام ميبان نجا بقى تسفا قررت دادي سكن درس بقى كبيت وستم دزي بدادي نبر مهيد والله كبرش سوسم شكل بتأم كبرين هنا دزي بدادي مجمع راجزي هينشن قلتاش نجوتشون ستهاشو منارش من تسمعشن دو قارات ولدشالكو من هامسيلون بقى سوو من هامسيل اسكاون والله بقى النزي لجوتي بقى انتزل زاوسي سياوت واشو سياقف واشو من سيلو واشو بقى هلو نقر بقى هونتي عالنا ويالكوين عنداللي والله بقى اسكاون درس عالمنا توت ماتباتن دي جمعش عون عارات تلجوشناتشو عاراتهم توتيت ابونا برا عاراتهم اتباهاتشو عاراتهم ديتنا برتوت كلت ثامن درس نهات بحاجة يا وترى بترى الدنيا استنيا تنشك على بحاجة هن كلت ثامن درس على لكم كلت ثامن تسي هون يا وقصي مت وتقول تتو مت تون دزي انتني مالت يمت على تنتسي مت وبك عقوم بحاجة نيم دمو بك يده كمين كبر علم ترى بترى مت باتو راسو بتأم كبرنا وقول ياو ناتارلش ديت لارج بك عندنا ياو فتشي عندنا ياو على كده عندو توتي له كلتو عندو توتي له كلتو يدرس أشوي أكلن قدي الله كوا مستأشوي يالكو دو أيار كلها شو أطبخه؟ أندو بزيكا، أندو نين بزيكا ركشين، أندو بكرار ركشين لا لا. عندي بيه كم تعلو هذا لا، درر رارك أشواله. أجري أنت سن أسكم تأشواله هذا لا. عندك هذا مني متشابه شو تكمل كتلة، السؤال مو بتوت بقول لك أفشات بزام توصل شو أحلونه. تعلل. سيدني وسنديت نو بتعرق هون، نديت نو بتاستني أشوا. عند لين وارد تومي ثانية. سيدني وس كاهون بق أهون إندزي هو ما هو كان جمرو بحالة نو، جس كاهون إندزي بتأستني أشونا. الگاه این دزی استنیا چون ناره تو مالش نو، آخوند ما ای بک آچو مریش نو ماستنیا چو. الگاه بک آچو. سلام دوکو آو. نه نه این دزی گدوب مالش نو، بعد بکن دزی استنیا لاتچو نه دایوت کوبینیان کوی. آنچی با تگ با کو با جار با کلونش دایوت. انتن سلامیلو بک اینی دمو سگالو با ما تن دزی وی هونه تافنو میمو تو بینی مسلمیان. بیچاره بزوفت نانه برای الله فو الحمدلله. من دونون كبارون أمياس شكرهوني داون. كبار إيه هو عندهم تايونو. بيتايونو ما صدق أشوف. ما نميل لني ميه هو عندهم تايونو. لكن سو من ليش نبرن دوشة مسيا. عرفت ليش ما سو قد من يسوع يسوع واستئت بيتنا. آه نراسو يا وسوع استئت يا وبزونو. الحمد لله هنلم سو بق أدرس تانو ميكل تسلني يا بزو سو دمو. دو الله استأت دجيل لني برل استشنا لجس تاني علو نالو. هونات. كدي مسات الله نو. أني دمو بقى عن قدي سميت أشوف إنه بيء ما لسنا، لأني الله نو يساتني عن قدي لجوجة عندو سب سبي قدرنا ما سأبصدكم لجالسة لأنك دمو على لأنك دم ياو كسو كان تنو أنصاركونه عند شجرين أيتو ياو بشجر وانتن ترى ليش بلونه يا الناس من تن على تم على فلقم لأني ساتني الله نو لأن تنو بقول الله يساتشو يعني ومنن بشجرين شجرين أيتها شو كهانة من بشجرين جا على ساتم عليكم دیارات من ته ولی دچارش تا که تارش ویم نمیلیم یه لراسی ماله تو آهود نه سلام نه چی هونال وی دوم نامن سیلو بسیار تو هونال چنگیدی راستشین دزایلشان آرات ولی دیسیتیو سمت نبری لام آرات دیسیتیو ولی دیسیتا منامن بگم ابزو بود هدی سو که بیان دزی
አጋጣሚ እንደውም በስንተኛ ጊዜ ስወጣ እዚህ አካባቢ እንደው ቲያራት ምን ተወልደች ወጭ ትመስላለች እናምን አሉ። እንዲህ ሲሄድ ማለት ከዛ ዞር በየሳያቸው ደንግጠው እንዳለ ድፍት አሉ መሬት። አብሽሪ ምንም ችግር የለውም አሁን እራሴ ነኝ አልኳቸው። ይሄ በቃ ብዙ ሰው እንደዚህ መደበቅ ምናም እንግዲህ እነት እኔ ግን በጣም ያው ማድነቅ ይቻላል አይደል? ምን ማድነቅ ይቻላል? ጥንካሬሽን በጣም ማድነቅ ፈልጌ ነው አሁን ላይ አንድ ታስሊ ውጪውቱ ሂድ ውጪውቱ ውጡ በቃ አውጣ ጫማ አርግላቸው እና አውጣቸው ጫማ አርግላቸው ነው እንት እንግዲህ 3 አመት ማለት እንግዲህ አሁን ኦልሞስት ወደ ትምህርት ቤት የሚንደረደሩበት ማቆያ ኬጂ የሚባሉ ነገሮች አሉ አይደለ? ሚንደረደሩበት ሰዓት ነውና ምን ያሰብሽ ነው እሱን ነገር? እኔ ያሰብኩትማ እኔ ምንም ማስበው ነገር የለም። አሁንም ቢሆን ማለት ነው እንደዚህ እንዳሳደጋችኋቸው የኢትዮጵያ ህዝቦች ምንም ክፉ አይንካችሁ ጸጋ በረከት ሁሉም ከጎናችሁ ይሁን ብዬ ነው ማለት ሁሉ ማጠቃላይ መላም የኢትዮጵያ ህዝብ ለዓለማቱ ሁላ ማለት ነው። ትምርት ቤት ቢገቡልኝ በጣም ደስ ይለኛል። በቃ ትምርት ቢጀምሩ በሶስት አመታቸው እንትን ቢሉ ምንም እንትን የሚላቸው ነው። ዳይፐር አሁን ዳይፐር እንሰራይሉ ዳይፐር እንትን ብለዋል አቁመዋል። እንደዛ ሁሉ ተመቻችቶልኝ እንዴት አርጌ ልስራ? አርጌ ልውጣ? በጣም ከባድ ሆነ። ልጆቹን ጥለሽ በጣም ከባድ ነው። እኔ ሰው እንደዚህ ሰው ማስቸገር እንዲህ አድርጉልኝ ራሱ ማረግ እንትን አልፈልግም ነበር። ለምን እኔ ራሴ ሰርቼ የተቻለኝን ያክል መስራት ፈልጌ ነበር። ባለቤትሽስ? አለ ደና ነው እሱ ደሞ ማለት ነው። እነዚህ ልጆች ከተወለዱ በኋላ በጠና ታመመ በጣም ማለት ነው። እቺም አልሐምዱሊላህ ፈተና ደሞ ያመጣዋል የሰው ልጅ ይፈትነዋል እና እንደ ፈተና አላህ አምጥቶብን በጣም ታሞ ነበር። ኦፕሬሽን ተደረገ ሁለት ቦታው በጣም እንደ እንትን ማለት ከልጆቹ መወለድ በኋላ ትርፋንጀት አለው አሉ። ለትርፋንጀት ኦፕሬሽን እንትል ሲሉ ደሞ መልሰው ጥያቀኙበት እና በቃ ደሞ ድጋሚ ሆነ። ህይወትሽ አንቺ ህይወት ውስጥ ያመጡት ነገር አለ? አሁን እነዚህ ልጆች መፈጠር አንቺ ህይወት ውስጥ ያመጡት ነገር አለ? እኔ እነዚህ ልጆች ብዙ ነገር እንደሚያስፈልጋቸው በቂ እንዳልሆነልኝ ሰው ወደ ኋላ አላለብኝም። ያቅሙን ያክል አድርጎልኛል ግን በቂ አልሆነልኝም። አሁን ማለት ነው አሁን በቃ ምንም ነገር እንትን የምለው ነገር የለም። ሰው ምንም ክፉ አይንካው በጎነትን ብዙ ነገር አስተማረኝ። እነዚህ ልጆች አላህ ካመጣቸው በኋላ የሰው ማንነትን ማን ለሰው ብሎ ሰው ለሰው መድኃኒት ነው እንደሚባለው ሰበቡ እንደሚሆን ብዙ ነገር ተምሬበታለሁ አልሐምዱሊላህ። ማራኪው ፕሮግራም ያው በየቤቱ ይሄን የሰውን እንደው ኑሯቸው ህይወታቸው እንዴት ነው የሚኖሩት ያልኩኝ። እንደውም ብዙ ጊዜ ትልልቅ ቤቶች እንደዚህ ታዋቂ ሰዎች ቤቶች ላይ ነበር የሚሄደውና እንደው እንደናንተ አይነት ጠንካራ እናቶች ቤት ኑሯቸውስ ምን ይመስላል ለምን አላየም ብዬ ነው የመጣውና እኔ ባየሁት ነገር ያንቺን ጥንካሬ የቤተሰቡን ፍቅር ብዙ ነገር አይቻለሁ። በጣም ማራኪ ወቅ ተመልካቾች ከሀገር ውስጥ እስከ ውጭ እንግዲህ በጣም ብዙ ሚሊዮኖች ናቸው የሚመለከቱን። እንግዲህ አሁን እነዚህ ደግሞ ህፃናት የዛሬ ህፃናት የነገ ደግሞ እንግዲህ ትልቅ ሀገር ተረካቢዎች የሁላችንም እህት ወንድሞች ናቸውና እንግዲህ ያንቺን አካውንት እናስቀምጥላቸዋለን። ያንቺን አካውንትና ያንቺን ስልክ እናስቀምጣለን ቪዲዮ ላይ። ያው በእኛ በኩል እንደዚህ አይነት ነገር መምጣት ስለሌለበት ቀጥታ ካንቺ ጋር ግንኙነታቸው ካንቺ ጋር ቀጥታ እንዲሆን በጣም በረካቶች አሁን ትምህርት ቤት ያሏቸው የግል ትምህርት ቤት ያሏቸው ማቆያ ያሏቸው ድርጅቶች ግለሰቦች በጣም ብዙ ነን ኢትዮጵያ እርስ በርስ መረዳዳቱ ካለና ያው ፈጣሪ ነው ያመጣቸው። አሁንም ደግሞ በፈጣሪ እጅ ናቸው አይደለ? ማራኪው ቤተሰቦች ያው እንግዲህ እንደዚህ አይነት ነገር ያው እኔም ደግሞ ጠይቂያቸው ማስቸግሪያቸው ማላውቅም ከዚህ በፊት የማራኪው ወግ ተመልካቾችን ቤተሰቦችንና ይሄን ግን ያው እንግዲህ እኔ መናገር የማይጠበቅብኝ ባዩት በተመለከቱት ነገር ብዙ ነገር ማድረግ የሚጠበቅባቸው ሁላቸው ራሳቸውን ያውቃሉ ብዬ አስባለሁ። ደውሉላት ሸምሲያ ጋር
ምንችሉትን ያው ልጆቹ እናሳድግ ነው ይሄ የተለየ ነገር ለኔ እንደዚህ አርጉልኝ ግዙልኝ እንደዚህ ይሁን ምናምን አላለችም ለሷ እኔ መስራት እችላለሁ ግን ልጆቹን ሚንከባከብልኝ ማዋያ ሌሎች ሌሎች ነገሮች አሉ ከልጆች ጋር የሚያዙና እነሱ ነገሮች እንዲደረጉ ነው ሰምሲያ ጠንክሪልን በእኛ በኩልም አለን ያው እንግዲህ ጠንክሪልን ሰምሲያ እናመሰግናለን እሺ እሺ